መጽሐፍ ቅዱስ ያዛችሁ በመዝሙር 139 በአዲሱ ትርጉም እንደዚህ ያነባለው እግዚአብሔር ሆይ መረመርከኝ ደግሞም አወከኝ አንተ መቀመጤንና መነሳቴን ታውቃለህ የልቤንም ሐሳብ ገና ከሩቅ ታስተውላለህ ከፍ እናርግ መጽሐፍ ቅዱስ ያዛችሁ ወገኖች እስቲ ከፍ አርጉ እንደዚህ ወደ ላይ እኔ መለውን በሉ ሁላችሁም አንድ ላይ ያዛችሁም ያላዛችሁም እግዚአብሔር ሆይ አመሰግናለሁ ቃልህን እወደዋለሁ ካንተም እማራለሁ የበዛ ሰላም የማይወሰድ ደስታ የድል ህይወት ዛሬም ነገም ለዘላለም አለኝ አሜን ቁጭ በሉ ዛሬ ምን ካፈለው ሐሳብ ሐሳብህን አስበው ሚል ነው ሐሳብህን አስበው የብሉይ ኪዳንም ሆነ የአዲስ ኪዳን መጽሐፍ ቅዱስ የሰው ዋና ነገሩ ሐሳቡ ነው ብሎ ይላል የሰው ዋና ነገሩ ቁመቱ አይደለም የሰው ዋና ነገሩ ሀብቱ አይደለም የሰው ዋና ነገሩ ዕውቀቱ አይደለም የሰው ዋና ነገሩ ሐሳቡ ነው በብሉይ ኪዳንም በአዲስ ኪዳንም እስቲ በእናንተ መካከል ኑሮ እንዲቀየር የሚፈልግ ሰው አቤት ኢኮኖሚው እንዲቀየር የሚፈልግ ሰው ያሳይ መኖሪያው እንዲቀየር የሚፈልግ ሰው ያሳይ በደንብ አትፈልጉም እናንተ እኔ አሁን ከዚህ ከደሴ ዲሲ መሄድ ፈልጋለሁ ትፈልጋላችሁ አይደል ከጠባብ ቤት ወደ ሰፊ ቤት መግባት የምትፈልጉ ሰዎች እሺ መኪና መቀየር የምትፈልጉ ሰዎች ጌታ ይባረክ እሺ ሐሳባችሁንስ መቀየር የምትፈልጉ ሰዎች አሳዩኛችሁ ለነገሩ የሞተ ሰው ብቻ ነው ሐሳቡን የማይቀይረው የብሉይ ኪዳንም የአዲስ ኪዳንም መጽሐፍ በዋነኛነት የሚናገረው ለምሳሌ አንዱ ጉዳይ የሰው ዋና ነገሩ ሐሳቡ ነው ለምሳሌ በምሳሌ መጽሐፍ ምዕራፍ 23 አካባቢ ሰው በልቡ እንዳሰበ እንዲሁ ነው ይላል በማቴዎስ ወንጌል መጽሐፍ ላይ ደግሞ ሲናገር ሰው በልቡ ካሰበው ከተረፈው በአፉ ቃል ይናገራል ይላል ስለዚህ የሰው ዋና ነገሩ ሐሳቡ ነው ይሄን እንዳትረሱ የዛሬ ኑሯችሁ የትላንትና ሐሳባችሁ ነው የነገ ኑሯችሁ እንዲቀየር የዛሬ ሐሳባችሁ ነው እንጂ መቀየር ያለባችሁ ስራ አይደለም መቀየር ያለባችሁ የሰው ዋና ነገሩ ሐሳቡ ነው ለምሳሌ እስቲ አንተ ተነስ እሱ ወጣቱ ልጅ ላስቸግራ አንተ ተነስ ማያ አንቺ ተነሽ እስቲ አዎ የሆነ ነገር አስቡ እሺ አንተ በተለይ በደንብ ትረዳል ባለፈው ሳስተምር ስለነበር የሆነ ነገር አስቢ ደስ ያለሽ ስለፈለግሽው ጉዳይ አስቢ ያስባ የሆነ ነገር ምን እንዳሰቡ ማናችንም አናቅ አይደለም ያስቡልን ያስቡብን አናቅ አሁን ምን ያስቡ እንደሆነ ብዙ ጊዜ ታቃላችሁ እኛ ያሰብነው ሐሳብ ሚስጥር ሆኖ የሚቀር ይመስለናል ዛሬ አንድ እውነት ነግራችኋለሁ ያሰባችሁት ሐሳብ ይቆያል እንጂ ሚስጥር ሆኖ አይቀርም አሁን በጣም የሚጨንቀን ሰዎች ምን እንደምናስብ እንዳያቁብን ነው እግዚአብሔር ህይወታችንን በንግግራችንና በድርጊታችን ብቻ የሚመዝነው ከመሰላችሁ ተሳስታችኋል እግዚአብሔር ህይወታችንን በንግግራችንና በድርጊታችን ብቻ ሳይሆን በተለይም በዋንኛነት የሚመዝነው በሐሳባችን ምክንያቱም ቃላችን ሐሳባችንን በሙሉ ላይገልጥ ይችላል
የሚያስቀረው ፓርቲ ኖሯል ድርጊታችን ሐሳባችንን በሙሉ ላይ ገልጦ ይችላል ሰው በልቡ ሞልቶ ነው እንጂ ሰው በልቡ ያለውን ሁሉ አይደለም ያወራው ስለዚህ እግዚአብሔር አምላክ continuously ሐሳባችንን ያያል ይመዝናል በደም ስሙኝ በመዝሙር መጽሐፍ 139 የሚናገረው እንደዚህ ብሎ ነው እግዚአብሔር ሆይ መረመርከኝ አየኝ ፈተንከኛልና ሐሳቤን ገና ከሩቅ ታስተውላለህ እየሰማችሁ ነው ምን ትላለህ ስለዚህ ሰው በህክምና እንደሚመረመር ሁሉ ሰውነቱ እግዚአብሔር የሰውን ሐሳብ ይመረምራል በደም ስሙኝ አሁን ምን ያሰባችሁ እንደሆነ ሰዎች ባለማወቃቸው አትኩራሩ ያሰብኩበት ናቅ ወይ ኦር አልሰማ ለራሴን ያሰብኩት ብላችሁ ምትሉ ከሆነ የእግዚአብሔር ቃል እንደዚህ ይላል በክርስቶስ የፍርድ ወንበር ፊት በሰው ልብ ሁሉ የተሸሸገ ግላጭ ይወጣል ይላል ሰው ሐሳቡ አንድ ቀን በዓለም ሁሉ ፊት ይታያል ማለቴ እንዳሰባችሁ አትቀሩ ማለቴ አንድ ቀን አለ እንዲሚያስብ ነበር እንዲሚባልበት ቀን አለ ጌታ አዳኝ እንደሆነ እንደሚመጣ እርግጠኛ ከሆናችሁ ካመናችሁ አትጠራጠሩ ሐሳባችሁ ሐሳብ ሆኖ ብቻ አይቀርም ግላጭ በዓለም ሁሉ ዘንድ ስለ ቤተሰቦቻችሁ ስለ ቤተ ክርስቲያናችሁ ስለ ጓደኞቻችሁ everything ያሰባችሁት ሐሳብ ግላጭ ይወጣል አሁን አንድ ጊዜ እኛ ጥሩ ነገር ስለ ሰዎች ማሰብ ሰውየው የሚጠቅመው ይመስለናል by the way ስላንተ ያለኝ ነገር ጥሩ ነው ምናምን እንላለን በመሰረቱ ጥሩ ሐሳብ ብታስብ ለራስህ ነው እንጂ ለኔ አይደለም መርዝ የሚጎዳው የተቀመጠበት ንቃ እንጂ እኔ ነው ብዙ ኢትዮጵያዊ ጨጓራ በሽተኛ የሚሆኑ ለምንድን ልክ እንደ ቦቲ ትስምን ለምንድን ነው በአብዛኛው የምናስበው መርዘኛ ሐሳብ እና ቶክሲክ ነው በጣም ክፉ ነው ደግሞ ምንኩራራው የምናስብባቸው ሰዎች ባለማወቃቸው ዋን ዴ የእግዚአብሔር ቃል ሲናገር እንደዚህ ይላል በክርስቶስ የፍርድ ወንበር ፊት ይላል አሁን ሁለቱ ያሰቡት ሐሳብ በዓለም ሁሉ ዘንድ ይገለጣል እግዚአብሔርም አውቆ መሰለኝ አሁን ሰዎች የሚያስቡብንን ሐሳብ እንዳናውቅ ያረጋው በዛ ቀን ግን እስክትገረሙ ድረስ ማን ምን ያስባል የሚለው ጉዳይ በጣም ማተር ያረጋል ወዳጆቼ እናንተን በሙሉነት አሟልቶ የሚያሳይ ያስተሳሰባችሁን ያህል እናንተነታችሁን አሟልቶ የሚያሳይ ነገር ምድር ላይ የለም አለባበሳችሁ በሆነ ፓርት ነው የሚያሳየው ንግግራችሁ በሆነ ፓርት ነው ስራችሁ በሆነ ፓርት ነው ያስተሳሰባችሁን ያህል እናንተነታችሁን አሟልቶ የሚያሳይ ነገር የለም በእውነት አንተ ማነህ የሚለው የሚታወቀው ከንግግርህና ከድርጊት በላይ በሐሳብ ነው the real you እውነተኛው አንተ ሳገኘ ወዳለው አይ ላቭ ዩ እግዚአብሔር ሰው የዚህ ሀገር ሰው ይፈልኩ ማለት ስነግርህ የእግዚአብሔር ሰው ብዬ ውስጤ ታስብ የዚህ ሀገር ሰው ልል ይችላል እኔ ማኖፍ ጋር ልህና በልቤ ደግሞ ማኖፍ ማነህ ላለው ማለት ፈልጌ ነው ትክክለኛው አንተ ማለት ግን የምትናገረው አይደለህ ትክክለኛው አንተ ማለት የምታደርገው አይደለህ የምታስበው ነው በጣም ብዙ ክርስቲያን ስለሚያስበው ነገር አይተነከክም ኢንሳይድ ዩ ስላለው ሐሳብ ብዙም አያሳስበንም
የብዙዎቻችን ሐሳብ አሳሳቢ ነው። አሳሳቢ ደረጃ ላይ ደርሷል ሐሳባችን። ወዳጆቼ አስተሳሰባችሁ የውስጥ ሰውነታችሁ እውነተኛ መስተዋት ነው። አስተሳሰባችሁ ነፍሳችሁን ይገልጣል ይቆጣጠራል። ተባረኩ ቁጭ። የሰማችሁ ነው? አስተሳሰባችሁ ነፍሳችሁን ይገልጣል። የነፍስ ትርጓሜ ነው። At the same time ነፍሳችሁን ይቆጣጠራል። በደም ስሙኝ። የምታስቡት ሐሳብ ሚስጥር ሆኖ ብቻ ይቀርም እንዳትረሱ። በደም ስሙኝ። ንግግራችሁ የተቆራረጠ ነው። የሆነ ሰዓት ታወራላችሁ፣ የሆነ ሰዓት አታወሩም። ድርጊታችሁ የተቆራረጠ ነው። የሆነ ሰዓት ታደርጋላችሁ፣ የሆነ ሰዓት አታደርጉም። ሐሳባችሁ ግን ኮንቲኒዩስ ነው። ነን ስቶፕ በሆነ ሁኔታ ሐሳባችሁን እግዚአብሔር ይመለከታል፣ ይመዝናል፣ ይመረምራል። ዳዊት ሲናገር ሐሳቤን ገና ከሩቅ ታስተውላለህ፣ መረመርከኝ፣ ፈተንከኝ፣ ቼክ አደረከኝ በደንብ አድርገህ። መዝሙረኛው ዳዊት ሐሳቤን አንተ ከሩቅ ታስተውላለህ እንደሚል በደም ስሙኝ። አንተ ወይም አንቺ በሰማይ በሐሳብሽ ትታወቂያለሽ። በሰማይ በሐሳብህ ትታወቃለህ። በዲምፕልሽ ምትታወቂ ከመሰለሽ በሰማይ። በአስራትህ ምትታወቅ ከመሰለህ በሰማይ። በቁመትህ የኛ ሎጋ ምትታወቅ። በአፍንጫህ በቅርጽሽ ምትታወቂ ከመሰለሽ። ዲምፕልሽ ብቻ ሳይሆን በሰማይ የሚታወቀው ድንብላል የሆነ ሐሳብሽ ነው። ጌታ ኢየሱስ በመድር ላይ በነበረበት በኖረባቸው አመታቶች እነ ጴጥሮስን በጸጉር ስታይላቸው ብቻ ሳይሆን በሐሳባቸው ያቃቸዋል። ምን እንደሚያስቡ ያቅ ስለነበር አይተማመንባቸውም ይላል። ደቀ መዛሙርቱ ከኔ ጋር ናቸው። ደቀ መዛሙርቱን በሐሳባቸው ያውቃቸዋል። ምን ላወራ ፈልጌ ነው? ጌታ በመድር ላይ በተመላለሰበት ወራት አመታት ደቀ መዛሙርቱን እንኳን በጸጉር ስታይላቸው ባለባበሳቸው በመናም ብቻ ሳይሆን በሐሳባቸው ያቃቸዋል። ስለዚህ ባጭር አማርኛ ዮናታን በሰማይ በሐሳቡ ይታወቃል። ሐሳባችን በጣም ቤዚክ ጉዳይ እንደሆነ የእግዚአብሔር ቃል ሲነግረን የሰማዩን አስቡ እንጂ የምድሩን አይደለም ይላል። በመሰረቱ ዲያብሎስ ማለት የቃሉ ትርጉም ዲያቦሎስ የሚል የግሪክ ቃል ነው። ዲያ ማለት ሐሳብ ነው። ቦሎስ ማለት ወርውሮ የሚከት ማለት ነው። ኑሯችሁ የሚመስለው ሐሳባችሁ ነው። ሰይጣን ከኔና ከናንተ ጋር ባለው ውጊያ ይዞ የሚገባው አፉን ብቻ ነው። አፉን ብቻ ነው። ወዳጆቼ ኑሯችሁ እንዲቀየር፣ ህይወታችሁ እንዲቀየር፣ ቤታችሁ እንዲቀየር የምትፈልጉት ያህል ሐሳባችሁን አስቡት። መጽሐፍ ቅዱስ ሐሳቤን ከሩቅ ታስተውላለህ ሲል ምን ይያለ ነው? መጽሐፍ ቅዱስ ሐሳብ ሲል የሆነ ነገር ስናይ ወይም ስንሰማ ብልጭ የሚልልን ነገር ማለት አይደለም። መቼም የሆነ ነገር ስታይ ወይም ስትሰሚ የሆነ ብልጭ የሚልሽ ነገር አለ። መጽሐፍ ቅዱስ ግን ይያለ ያለው ነገር ምንድነው? አንዳች ነገር ስታይ ወይም ስትሰማ ብልጭ የሚልልህን ጉዳይ ማለቱ ሳይሆን በደስታ የምትቀበለው ነገር ማለት ነው። ትኩረት የምትሰጠው ማለት ነው። የምትወደው ማለት ነው። የምታበዛው ማለት ነው። እግዚአብሔር አምላክ በደስታ የምትቀበለው ነገር ያያል፣ ይመዝናል፣ ይመረምራል። ትኩረት የምትሰጠው ነገር ያያል፣ ይመዝናል፣ ይመረምራል። በጣም የምትደሰትበት ነገር ብቻ ሳይሆን የምታበዛውን ነገር ያያል፣ ይመዝናል፣ ይመረምራል። ለምሳሌ ስለ ሰው ውድቀት ስትሰማ በደስታ በጣም ሳሊቬት ያረክ፣ ልክ ውሻ ስጋ ሲያይ አፉ ምራቅ እንደሚሞላ። ስለሆኑ ሰዎች ጉዳይ ሲነሳ ሰዎችን ዲስግሬስ አርጎ በማውራት ምሳሌ ነው ማሳያችሁ፣
እግዚአብሔር ሐሳብህን ይመረምራል። ሆይ ለምንድን ነው አንድ ሰው ዲስግሬስ ይደረግ እንደዛ ሳሊ ቤት ያረከው? ሆይ በደስታ የምትቀበለው ነገር ማለት ነው። አንተ ጋር መጥቶ የሚበዛው ነገር ማለት ነው። ሐሳብ ማለት እግዚአብሔር እሱ ነው ያለ ይመረምራል። ለምሳሌ አይታችሁት ከሆነ ዳዊትን ጣላቱን በምጩስ ቦታ አግኝቶ የእግዚአብሔር ቃል ሲናገር ደስ ይላል። እንደ ልቤ ሆነ ማለት ልብ ደብ አይደለም፣ ደም ይረጫ አይደለም፣ ሐሳብ ነው። ጣላቱን በምጩ ቦታ አግኝቶ በሰላም የሚሸኝ እግዚአብሔር የዳዊትን ህይወቱን ከሚወደው በላይ ልቡን ነው የሚወደው። የእስራኤል ክብር በተራሮች ላይ ተወግቶ ሞተ። እናንተ የእስራኤል ቆነጃጅቶች አልቅሱ፣ ወርቀ ዘቦ ያለብሳችሁ ለነበረው ዳዊት እግዚአብሔር ለንግስና ቢቀባው ሳኦልን ገሎ ሳይሆን የቀባው ራሱ ነው እንደቀባው ወንበር የሚሰጠው እንጂ በገዳይነት ወደ ወንበር እንደሚመጣ ዳዊት ያስብ። ለጋሻ ጃግሬዎቹ ነግሯል፣ እንዴት ነው አንተ ጌታን በሰነ ስርዓትን ማተጠብቀው? ጨርቁን ራሱ ስለቆረጠ እንደተጸጸተ እናንተ ታካላችሁ። ይሄ ለእናንተ አዲስ ታሪክ አይደል? ምን ላውራ ፈልጌ ነው? ሐሳብ በጣም ቤዚክ ጉዳይ ነው። ይህ ሰው እንደ ዳዊት 40 ዓመት በእስራኤል ላይ መምራት ይነሳው። ዳዊት በጾም ጸሎት ጥሩ ነው፣ ግን በሱ አይደለም 40 ዓመት እስራኤል ላይ መራው። ሐሳቡ ይገርማል። ይገርም ነው ሐሳቡ። ብዙዎቻችን ሐሳባችን አሳሳቢ ደረጃ ላይ ደርሷል። የምናስበው ሐሳብ ይገርም ነው። ባል በሚስቱ ላይ የሚያስበው ሐሳብ ይገርማል። ላስታርቃቸው ሄጄ ትኩስ እንጀራ በትኩስ ወጥ እየበላ እዛ ኮንትሮል ቡፌ ውስጥ መርዝ አለ አለኝ። ለምንድን ነው? ለኔ ነው ያዘጋጀችው። ሚስቱ ላይ የሚያስበው ሐሳብ ይገርማል። እንዴት ጆከር ለመሬት አርጎ እንደሚበላት ያስባል። አቤት ታቀላችሁ። በማህበራዊ ሚዲያ እንኳን በጣም ከፍተኛ ቪው ያለው ስለ ሰዎች ኔጌቲቭ የሚወራ ነው እንጂ የጽድቅ ትምህርት፣ የእውነት ትምህርት፣ ክርስቶስን የሚያሳይ ትምህርት ሐሳባችን የት እንዳለ ነው የሚያሳየው። በፍጹም አይታይም። ኢየሱስ ከተባለ ሰው አይሰማም። እስቲ አንድ ሰው ቄራ የሚባል አሁን ማህበራዊ ሚዲያ ላይ አለ። ቄራ አሁን ቄራ ብያቸዋለሁ እኔ። ሊትራሊ ዘልዝለው አርደው በልተው ቅርጫ አርገው የሚያሰጠዋል። እስቲ እነሱ አካባቢ ተይ ያለው አንድ አገልጋይ ኢየሱስ ክርስቶስ ምናምን ብሎ ቢገባ ብዙ ፎሎወር አያገኝም። የሆኑ ድንብላል መንፈስ ያለባቸው ሰዎች ደበሎ መንፈስ ያለባቸው ሰዎች ቁጭ ብለው የሶስን ብቻ አንሱስቲ አገር ግር ብሎ ኢትዮጵያ ለምን ይመስላል ጨጓራውን የሚያሙ? ስለ ሰው የሚያስበው ሐሳብ የተመታታ ነው። ይብን ስለ ቤተሰቡ ራሱ ጤነኛ ነገር አያስብ። ወዳጆቼ በደም ስቡኝ፣ እናንተን የሚገልጣችሁ የምታስቡት ሐሳብ ነው። አስተሳሰባችሁ በደም ስሙኝ፣ ጸሎታችሁን፣ እምነታችሁን፣ መሻታችሁን እየሰማችሁ ነው፣ ፍቅራችሁን ይገልጣል፣ ይቆጣጠራል። ኢቭን የጸሎታችሁ ተቆጣጣሪ ራሱ አስተሳሰባችሁ ነው። አስተሳሰባችሁ እምነታችሁን፣ ፍቅራችሁን፣ ኢቭን መሻታችሁን ዩር ዲዛይር ይቆጣጠራል። ምናችሁ? አስተሳሰባችሁ። አሁን የብዙዎቻችን ጸሎት አይደለም፣ ድግምት ነው። ድግም ዶሮ ገዝቶ ማዞር ብቻ ነው እንጂ የቀረን ሰዎች ላይ ስናዞር ነው ምንሉ። ማታም በጾም ጸሎት፣ በበልቶ ጸሎት፣ በተለያየ ርዕሰ ጉዳይ ብቻ አድርገን በቃ ማዞር። አሳየኛ አባቴ
አሳየልህማ ልጅነቴን የሰጠው አባቴ አ እናም ብለ ይወርታል ይፈርታል ይራራል ምናምን አንልም አቤት አብዛኛው ጸሎታችን እንኳን ትክክለ አይመስለኝም ወዳጆቼ ቃላችሁ በጣም አስፈልጊ ነው ከቃላችሁ በላይ ግን ሐሳባችሁ በጣም አስፈልጊ ነው ድርጊታችሁ በጣም አስፈልጊ ነው ከድርጊታችሁ በላይ ግን ሐሳባችሁ በጣም አስፈልጊ ነው ድርጊታችሁ ጅግ ተቃሚ ቢሆንም ከርሱ በላይ ሐሳባችሁ በጣም ተቃሚ ነው በጣም ተቃሚ ነው ወዳጆቼ በደም ስሙኝ በፍጹም ባታስተውሷቸው ባታስቡትም ለእግዚአብሔርና ለሰዎች በነበራችሁ ፍቅርን የተሞላ ሐሳብ ከእግዚአብሔር ዘንድ ምስጋናን ትቀበላላችሁ በደም ስሙኝ መናገር ብቻ ሳይሆን ማድረግ ብቻ ሳይሆን ለሰዎችና ለእግዚአብሔር በነበራችሁ ፍቅርን የተሞላ ሐሳብ ከእግዚአብሔር ዘንድ ምስጋናን ትቀበላላችሁ አስባችሁት ያሰባችሁትን አካል ማልበስ ባልቻላችሁበት ጉዳይ እንኳን አስቦ ነበር ተብላችሁ ከእግዚአብሔር ዘንድ ምስጋናን ትቀበላላችሁ አሁን በደም ስሙኝ መልካም ማሰብ ራሱ ብቻውን ያሸልማል ብቻውን በክርስቶስ የፍርድ ወንበር ፊት በሰዎች ልብ ውስጥ የተሸሸገ የሚገለጥበት ምክንያት መልካም ያሰቡ ሰዎች ከእግዚአብሔር ዘንድ ምስጋናን ይቀበሉ ዘንድ ነው አሁን እንት ምርት ሳስተምራችሁ የብዙዎቻችሁ ፊት እንደ ዶንኪ ፌስ ፊት ረዝሙ ይረዝሙ ማየት አልፈልግም ምክንያቱም ትበላላችሁ አልናችሁ አልበላችሁ ትሄዳላችሁ አልናችሁ አልሄዳችሁ ትጠረምሳላችሁ አልናችሁ አልጠረምሳችሁ በዚህ አመት የእንትን አመት ነው እያል ተከታታይ የእንትን አመት እያል ትንቢታዊ አዋጅ ነግረናችሁ ዘጠነኛ ወር እስኪደርስ ድረስ ጠብ ያለ ነገር የለም አሁን እንደ ሀገርም እንደ ግለሰብም እንደ ጴንጤም አሳሳቢ ደረጃ ላይ ደርሰናል ሐሳባችን ራሱ አሳሳቢ ደረጃ ላይ ነው ያለው አንዳችን በሌላችን ላይ የምናስበው ሐሳብ አሳሳቢ ደረጃ ላይ ደርሷል መልካም ማሰብ መሰላል ለመውጣት አለው ልዩ ብላት የላዩን ጨብጦ የታችሁን ረክጦ እንደገና ወደ ላይ መንጠራራት በሚባልበት ወይም ታክሲዎች ሁሉ እንዳራዳ በፍየል ዘመን በጋቱን እያሉ መልካም ማሰብን እቺ ዓለም እያጣጣለችው ስለሆነ ሰው ይዞ ለመገኘት በልጦ ለመገኘት ከፍ ብሎ ለመገኘት እንዴትም ይሁን በምንም መልኩ ይሁን የተሳሳተ ብዙ ሐሳብ እያሰበ ያለበት ዘመን እናንተ ቅን ክርስቲያኖች እናንተ መልካም ክርስቲያኖች ማድረግ እንኳን ባትችሉ ስለ ሰዎችና ስለ እግዚአብሔር ባሰባችኋቸው ፍቅርን የተሞሉ ሐሳቦች ከእግዚአብሔር ዘንድ ምስጋናን የምትቀበሉበት ቀን እንዳለ ልነግራችሁ ፈልጋለሁ ስላሰባችኋቸው ቅንነት የተሞሉ ሐሳቦች በጎነት የተሞሉ ሐሳቦች እጃችሁ አልደረሰም እንጂ አቅማችሁ አልቻለም እንጂ ሊቀብራችሁ ሊያስቀራችሁ ብዙ ነገር ሊያደርጋችሁ ስለሚችሉ ሰዎች ሁሉ ሳይቀር መልካም በማሰባችሁ ከጌታ ዘንድ ምስጋናን ሞኝ አይደላችሁ አላዋቂ አይደላችሁ ተራ አይደላችሁ ፋራ አይደላችሁ ኋላ ቀር አይደላችሁ ለጎረቤቶቻችሁ ደግ ያሰባችሁ ለወንድሞቻችሁ ደግ ያሰባችሁ ለሌሎች አገልግሎቶች ደግ ያሰባችሁ ሰው በዚህ ዘመን
የሰውን ውድቀት አፈላልጎ ገቢ በሚያረግበት በዚህ ዘመን የሰውን ገበና ራቁት ፈልጎ ኑሮውን ለመቀየር በሚፈልግበት በዚህ ዘመን እናንተ ግን እንደ ካም ሳይሆን እንደ ሴምና እንደ ያፌት ልክ እንደዛ በበጎነት ሐሳብ ያሰባችሁ ሰዎች እግዚአብሔር ስለ በፍቅር ስለ ተሞላው ሐሳባችሁ ይሸልማችኋል። እኔ አርሲ ነገሌ ልጅ ነኝ። አርሲ ነገሌ ከፍተኛ መታወቂያዋ ለሀገር የሚበቃ አረቄ ለመላው ኢትዮጵያ አረቄ በማከፋፈል የሚታወቅ ሀገር ነው። የጠጅ ቤቱና የአረቄ ቤቱ ብዛት ለነገራችሁ ከመቸለው በላይ ነው። አለመጠጣት ነው ዛፋራ ይመጠጣት ኢትስ ኦኬ ነው። እናኛ ሀገር ብዙ ጠጅ ቤቶች ቀለም ቀይረው ጠጅ ቀጁንም ሳይቀይሩ በርሜሉም ሳይቀየር በአዲስ መልኩ ስራ ጀምረናል ይላል። ማለት በርሜሉም ጠማቂውም ቀጁም ሳይቀየር አሁን በጣም ብዙ ሰው ጌታ መትቀበሉ ሲባል እጁን አንስቶ ሐሳቡን ሳይቀይር እንደውም በአዲስ መልኩ ስራ ጀምረናል እንዳሉ አይነት ወዳጆች አንተ ከሐሳቦች አትበልጥም እንድታቅ አንተ መታከለው እምትገባበትን ካፍቴሪያ እንዳይመስል መታከለው ሐሳብህ ነው። አንተ ልክ የወርገብህ አይደለም ያረከው ከረባት አይደለም የተወለድከው በቤተሰብ አይደለም። አንተ ከሐሳቦች አትበልጥም አንተ ምን ታክላለ በትባ ኢን ጂሰስ ኔም አይምሽ ሌላ ነገር ሰተስገብኝ በለ። አንተ ከሐሳቦች አትበልጥም አንቺ ከሐሳቦች አትበልጪ ምንም አርጊ በጣም ውድ እንትን ሊፕስቲክም ተቀቢ የፈለክሽውን ማርኪ ውድ ሆነ ሽቶም ተቀቢ ታቆጫማ ላይም ውጪ እንደፈለክ ዳምፔልም አንሳ አንተ ከሐሳብ አትበልጥ በቃ መታከለው ሐሳብን አይደለም ነው አይደለም እምታከለው ሐሳብን እኔ ማከለው ሐሳብን በደም ስማኝ ከሐሳብ በላይ ቅዱስ መሆን አትችልም ከሐሳብ በላይ ቅዱስ መሆን አትችልም ከሐሳብ በላይ የፍቅር ሰው መሆን አትችልም። አሁን አናር ሰዎች በተለይ እኔ ማንንም ሰው ማለት ለሰው ጥሩ ነገር ሲሆን ደስ ይለኛል ወዳ እንጂ የሚያስቡት ሐሳብ ከሐሳባችሁ በላይ ፍቅር ሰው መሆን አትችሉ ከሐሳባችሁ በላይ ቅዱስ መሆን አትችሉ እናንተ ከሐሳባችሁ አትበልጡም። ይሁዳ ኢየሱስ ፊት ለፊት ቁጭ ብሎ ከህይወት ጌታ ነኝ እኮ ኢየሱስ ጋር ያስባል ስንት እንደሚሸጥ ያስባል አሁን ሰው ከጌታ ጋር ሆኖ ያስባል ይሄ ሴትዮዋ ሽቶን ስታፈሰው እኔ ሌላ ነገር ውስጥ አልገባም ይሄ ተሽቶ ይላል። ዮሐንስ ሌባ ነበር ሌባ ስለነበር ነው እንጂ ለዳህር አርቶ ያስባል ካልኩሌት ያደርጋል ምን ለፈልግ ይመስል አንተ በታከለው ሐሳብህ ነው ከሐሳብ በላይ ቅዱስ መሆን አትችልም ከሐሳብ በላይ ፍቅር ሰው መሆን አትችልም በደምብዬኝ ከሐሳብ በላይ ትግስተኛ አይደለም ከሐሳብ በላይ ትሁት አይደለም አንተ ለማሰብ የመረጥከውን ያንኑ ነ ዳዊት እኮ ነው ያለው እግዚአብሔር ሆይ አለ መረመርከኛል ሐኪም ብቻ እንዳይመስል ተንፍስም ይል ኤቭሪ ማይክሮ ሰከንድ እግዚአብሔር ሐሳብህን ቼክ ያደርጋል። ወደም ስሙኝ እግዚአብሔር የማንንም ሰው ህይወት በውጤቱ አይመዝንም በመንገዱ ነው የሚመዝነው። እኛ የሰዎችን ውጤት እናያለን እግዚአብሔር ግን ውጤቱን ያመጡበትን መንገድ ያያል። እኛ ቤት እናያለን እግዚአብሔር ግን ቤቱ የመጣበትን መንገድ ያያል። እኛ መኪና እናያለን እግዚአብሔር ግን መኪናው የመጣበትን መንገድ ያያል። እግዚአብሔር የማንንም ሰው ህይወት በውጤቱ አይመዝንም በመንገዱ ነው የሚመዝነው። ከሐሳባችሁ በላይ ትሁት አይደላችሁ ከሐሳባችሁ በላይ ትግስተኛ አይደላችሁ
ምንም ታስቡት ምንም ታስቡት ምን ልፈልግ ይመስል ለምሳሌ አሁን ህፃን በህፃንነት ሐሳቡ ይለያል አይደል ጳውሎስ ምን አለ ልጅ ያለው እንደ ልጅ አላለም አሁን ግን የልጅነትን ጠባይ ብሎ አላለም ስለዚህ ህፃን የሚለይበት ሐሳብ አለ እንዴት መሰለሽ ህፃን ልጅ ስለሚያየው ነገር ማሰብ ሲጀምር ስለቀድሙ ነገር መርሳት ይጀምራል ደግሞ ህፃን ልጅ ስለሚያየው ነገር ማሰብ ሲጀምር ስላለፈው ነገር መርሳት ይጀምራል አድብን ቁጥጥ አርገሽው አድብነሽው ያለቀ ያለ ህፃን ደሞ ሲያለቅ ታቀላችሁ የሚያበብለው ካጣ ማርሽ ይቀየራል እና ይጨምራል እያለቀሰ እስቲ ዞር ይበልና የሆነ ፊልም ያየ ወይም ደግሞ የሆነ አሻንጉሊት አምጪለት ህፃን አንዱ መገለጫው ስለሚያየው ነገር ማሰብ ሲጀምር ስላለፈው ነገር መርሳት ይጀምራል የቅድሙን ይረሳዋል ልክ ኳስ ጥስ ኳሱን ይረሳዋል በደም ስሜ ናስተን በደም ስሜ ማነው ስሜ አበባየው ባገልግሎቴ አብሮ ይደከመ አብሮ ይወጣ ዋጋ ይከፈለ ወንድሜ አብረን ነው እናገለግሉ ምሳሌ ሰው ነኝና የተሻለ ነገር ፈልጋለሁ አዲስ ነገር ፈልጋለሁ እንዲያልፈልኝ ፈልጋለሁ ስለዚህ ከፊት ያለውን ነገር ስፈልግ ከኋላ ያለውን ነገር ከረሳው ህፃን ነኝ በጣም ብዙ ጴንጤዎች ከፊት ያለው ነገር ሲያስቡ ከኋላ ያለው ነገር ይረሳሉ። ያን ችግር ጊዜ፣ የመከራ ጊዜ፣ የረሃብ ጊዜ ይረሳሉ። ውለታውን ይረሳሉ። ወንድምነቱን ይረሳሉ። መከታን መሆኑን ይረሳሉ። አትርሱ እናንተ። ሁልጊዜ ከፊት ያለው ነገር ብቻ እየተመኛችሁ ከኋላ ያለውን ክሬዲት አታሳጡ። تبارك فكر يمولابتن مسغانا ياللبتن بغونت ياللبتن حساب اسبو ما برتاتات ياللبتن اسبو كوننينا تچت يمولابتن بچا تاسبو ما برتاتات يمولابتن اسبو كونانينا تشيت يمولابتن بتشا تاسبو فكر يمولابتن اسبو ما برتاتات يمولابتن اسبو بغونت يمولابتن اسبو ستاسبو فكر يمولابتن غوبسو ما جوردسو ما برتاتات يمولابتن ياسبال تاكالاچو ኛ እንኳን አይደለም ውጭ ያለውን ሰው ቤት ያለንን ሰው ቤተሰቦቻችን እንኳን ما برتاتات እንደማንችል ለምሳሌ ሆቴል ገብቼ ነው ያዛለው ምግብ የሚያመጡልኝ ምግብ እንጨት ይጣፍታል ከሱ አንዳንድ በተለይ ትልልቅ ሆቴል ላዛኛ ብላችሁ የሚያመጡት ኡዝባኛ የሆነ አንድ የሆነ ሌላ ነገር ነው ያመጡት አቤት እ ከዛስ ከሱም ብዙ ስራ አስኪያጁ እንደደና ነገር ከረባቱን አርጎ ምን አነሰ አይደል እኛስ ምንድን ነው ምንለው ጥሩ ነው ጥሩ እስቲ ስንቶቻችንን ሆቴል ገብተን ምግቡ ስላልጣፈጠን ከሆቴሉ ባለቤቶች ጋር ተነጋ ጥሩ ነው እንዶም ሆቴሉን እናስተዳደሩን በአጠቃላይ ቁጭ ብለን እየበላን ወቅተን ሲመጡ ምንድን ነው ምንለው ጥሩ ነው በገዛ ቤታችን ስንገባስ ወጡ ገና ሲቀርብ ጨሎ ማለት ሳንቀምሰው ማለት በርበሬ ይፋጃል ሚስታችንን እንኳን ማበረታታት እንኳን ይችላል እንደውም ብያለሁ ለምሳሌ ትንሽ ዘነጥ ዘነጥ ምናምን ካለች ታምራለሽ ቆንጆ ነሽ አንልም የምን ይኙኝ ነው
ሴቶች በጭምተኝነት ይኑሩ ነው ሴቶች ደካማ ፍጥረት ናቸው እ ስናስብ ራሱ ማበረታታ ተነስም እንዴት ዲስክሬጅ እንደምናደርግ ነው እናስበው እንደው አንድ ሰው ባገኝ ደስ ይለኝ ነበር አንድ ሰው ባገኝ ነይ እስቲ ለታች አንቺ ቆል ጥቁር የለበሽ አንቺ አሁን አይዞሽ ነይ አንድ ሌላ ወፈር ያለች እህት ካለች ወፈር ያለች እህት ወጣት ብትሆን ትመረጣለች አለች አንተ እዚህ ምንም ወፍራም የለም እንዴ አረ እሷ ወፍራም አይደለችም ነይ አንቺ ኡ አንቺ አሁን ወፍራም ሆንሽ ነው ቱ ወፈረሽ ሞተሽ አንድ ወፍራም የለም እዚህ ቤት አረ እኔ እሸልምሻለሁ ነይ ነይ እስኪ አንቺ ትንሽ አንቺ ትሻለሽ ነይ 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 አይዞሽ እሱ ጋር ቆሚ አይዞሽ አንቺ ወፍራም አትበይ አትበይ እስቲ እሷን አድንቋት እስቲ አድንቋት እጅ ያወጣችሁ አድንቋት እስቲ እሺ እሷን አድንቋት አይ እኔ እኮ የትምህርት ሰዓት ነው እስቲ እሷን አድንቋት እጅ ያወጣችሁ ዋው ይሄ አረፍተ ነገር እኔ አልኩት አድንቋት ነው ሰቶጪ ስልክሽ እንዳሰጪ አራግ ብቻለሁ ብላለች ጌታ ይባርክሽ እሺ እሺ አድንቋት ለምሳሌ ባለቤትሻል የታል አንተ አድንቋት ስትባል እጄን አታወጣም ላዮ ወይ ነይ አንቺ አግብተሻል አላገባሽም ቁጭ በይ አንቺ ነይ አንቺ እሺ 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 እሷ ነው የሚያደንቃት አይ ቆንጂማ ቆንጂ ነች እሺ እሺ አሁን ላይ አሁን ምሳ ኢትዮጵያ ሲያደንቅ ሰንደል ይላል አይ እንደዚህ ገለጡ አሁን ምሳ ለሷ ወፍራም ሰው ድንቡሽቡሽ ይላል አይደለም ይላል አይልም እንደዛ ቆሮ እንድታደንቁ ይፈልኩት እሺ በቃ አሁን ወደ ትምርቱን ቀጥል አሁን ስደቧት እሷን ብዬ ብላችሁ ስደቧቸው ስደቧቸው በፍቃደኝነት ቀጫጫ እሺ ፓስታ ቀጭኔ አይ ማደነካት አይደል ወስፌ በልታ ማታስ መሰግን በልታ ማታስ እሷን ስደዋት ሮቶ እሺ ቁጭ በል ቆይ ከኔ ጋር ሁን በደምብ ስሙኝ በደምብ ስሙኝ እናንተ ፈራችሁ እንጂ እኛ ለማድነቅ በጣም ትንሽ ቃል ነው ያለን ለመሳደብ ግን ያለን የቃል ብዛት ነው
انرجياችን ራሱ ሰው ለመሳደብ ለማድነቅ ምጥ ያዛችሁ ምጥ እንዴ እንዴት እቺ ንብሰለች ለማድነቅ ይከብዳችኋል ምጥ እዚ ይተናነቃችሁ ቃሉ ራሱ ይጠፋባችሁ እንስደባቸው ብለን ግን እንዳይሸጡ እንዳይለወጡ አርገን እውነት እሸት ምን ለማለት ፈልጌ ነው ፍቅር የሞላበትን ሐሳብ አስቡ በጎነት የሞላበትን ሐሳብ አስቡ ማበረታታት የሞላበትን ሐሳብ አስቡ አስቡ ምስጋና የሞላበትን ሐሳብ አስቡ አንድ ጊዜ ሳውዝ አፍሪካ ጆሃንስበርግ ከተማ ካንድ ዘማሪ ጋር ሄድኩ ተርሚናሉ ጠፋብን ኤርፖርት ውስጥ ጋሪው እንደያዝን የቱ ጋ ነው ተርሚናል ሁለት ነው ምናም ብሎ ጠየቀ ሲጠይቅ እዛ የቆመው ሰውዬ ፈርስት ሴ ሶሪ አለው እሺ እኛ ቸኩለናል ሶሪ ልክ እንዴት አጥፈ እንደዚህ ሲል ለኔር ስንል አስቆመንና ሴ ቴንክ ዩ እኛ ሰፈር ላይ እንኳን መኪና ይዘን ሲጠፋብን መስኮቱን ከፍተን አንተ ካጥታ ይቅርታ የለም ከነገሩንስ በኋላ ቴንክ ዩ የለም ምስጋና የሞላበትን ሐሳብ አስቡ እስቲ ስንቶቻችሁ ወላጆቻችሁን ቴንክ ዩ ብላችሁ ታቃላችሁ ሚስቶቻችሁን ባሎቻችሁን የማበረታታት ሐሳብ አስባችሁ ምታቁ የኔ እናት በዚህ ሁሉ አመታቶች ውስጥ ያለ መታከት አብረሽን ስላልሽ አመሰግናለሁ እግዚአብሔር አንቺን ስለሰጠኝ እናቴ አመሰግንሻለሁ ለክ ቀብር ላይ ብቻ ነው እናቴ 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 መላወራ ፈልጌ ነው እስቲ ስንቶቻችሁ ናችሁ ወላጆቻችሁን ቤተሰቦቻችሁን ፓስተሮቻችሁን አገልጋዮቻችሁን ላለፉት አመታቶች ብላችሁ የማበረታታት ሐሳብ ለክ ግዴታ ነው የሚያርጉት ግዴታ በአርባ ዓመት እናት ላይ ጺምን እየተላጨ በሻምፒየንስ ሊግ አይተጨረሰ በር ደብድበ ገብተ ቴንክ ዩ ለማለት እንኳን ይከብዳል የዛሬን አታስቡ የነገን አስቡ የስጋን አታስቡ የዘላለምን አስቡ የመንፈስን አስቡ ፍቅር የሞላበትን አስቡ ማበረታታት የሞላበትን አስቡ እኔ አሁን ልጄ ሁልጊዜ የማነብበት ክፍል ሲመጣ እንኳን ወለድኩ የኔ ልጅ ይለዋል ልጄ በቃ ነፍስያው ስትያዝ አይዋለሁ እንኳን ወለድኩ የኔ ልጅ አም ፕራውድ ያንተ አባት በመሆኔ ቀና በል ነው ቀና በል ወዳጆቼ ይሄ ክረምት ብዙዎች በዲፕሬሽን የሚያዙበት ክረምት ነው እናንተ ጋር ግን ዲፕሬሽን አይደርስም አሜን በሏ አሜን በዚህ ክረምት ሊፍት ሰውን ከፍ እንደሚያርግ ቤተሰቦቻችሁን ከፍ ቤተ ክርስቲያናችሁን ከፍ አሜን አቤት አሜን ትዳራችሁን ከፍ አሜን ምንም እንኳን እንደጠበቅኩት ባልኖርም አቤት ኢኮኖሚያችሁ የተለቀቀ ባይሆንም ባላችሁ ትንሽዬ ቤት ውስጥ ፍቅሩ ጥም ያለ እንደሆነ ድንገት ካፌ ለተቀመጠ ባልሽ ቴክስት ሲደርሰው አካውንቱ ላይ ሚሊየን ከሚገባ በላይ ያንቺ አንድ የፍቅር ቴክስት አትሞስፌሩ ነው የሚቀየረው ያንተ አንድ ቴክስት ጤፍ ሙሉ ገዝተ ከመታስገባ ሽቶ ከመትገዛ በላይ የአፍቃል እንዴት ሰዎችን ምን ለፈልጌ ነው ማበረታታትን አስቡ ፍቅር የሞላበትን አስቡ ምስጋና የሞላበትን አስቡ በጎነት የሞላበትን አስቡ አስቡ ኩነኔ የሞላበትን ብቻ አታስቡ ወዳጆቼ የከበሩ ሐሳቦችን አስቡ ትንሽ ያዛርጌ እንዳወራችሁ ይገባኛል እና አስቡ አሁን አንዳንድ ጴንጤዎች ስለኔ ያስባሉ ሲያስቡ ከጠቅላይ ሚኒስትሩ ጋር በለሊት እየተደበቅኩ ለዩ ተልኮ እንዳለኝ ያስባሉ
አቤት አያስባሉ ለምሳሌ ምን እዳው መኪና ይሁን አያስባሉ አሁን ነው ተገቢ ነው ይላል አሁን ቤት መንዳት ነበረባቸው እና ምን ከብትን እንዳ ምን እንዳ የሚኖሩበት ቤት ይላል እና የት እንኖር መቃብር ቤት እንኖር እንግዲህ እኛ አይ አልባታሎን መቃብር ቤት እንድንኖራል የት እንኖር ይብላን እንከክ እየሰበክናችሁ ቅጫም ቅማል እንግደል ምን እናርግ ቆንጆ ጫማ እንኳን ኢትዮጵያዊ ሲያረክ ያምራል ቆንጆዬና አንበበል ሰው ሰጥቶት ነው አሪፍ ጊዜ ነበር ማንንም ጥሩ ነው አንልም ምስጋና የሞላበትን አስቡ እንጂ ማበረታታትን የሞላበትን አስቡ እናንተ ያገረ ልጆች ያገረ ልጆች ግዴላችሁ አይኔ ውስጥ ይሁን the top secret ከኔ ህይወት እንድትማሩ መፈልገው እንኳን ስለ ወዳጆች ይቀርቶ ስለ ጣላቶችም ሁሉ ጊዜ በጎን ማሰብ በጎን ማሰብ ስለዚህ ተኛለሁ ይገርምሻል በጣም ብዙ ሰዎች ማስተርስ አላቸው ፒኤችዲ አላቸው በጣም የተማሩ ናቸው ፕራክቲካሊ መሬት ላይ ግን ሰው አልባ ሄሊኮፕተር ናቸው ዳኮታ ይሄ ነው የሚባል ተጽኖ አገሪቷ ላይ ፈጥሩ ቢኮዝ የልቡን አውቆ ባብግር ነሳው ተብሎ አልተጻፈም እግዚአ አንዳንድ ሰው እንኳን እግዚአብሔር አልሰጠው እሚያስብል ሰው ይሄ ሰውማ ቢያገኝ ይጨርሰናል አለ በቃ የኔ አባት እንደዚህ ይላል ሰው ያለ ምክንያት ደሃ አይሆንም ይላል እጅግር ተሰጥቶ እንዴት ብዙ ሰው ከመሬት ተነስተው ከጫማ ተነስተው ሲሳካለት ሰው እንዴት ደሃ ይሆናል ይላል ሐሳቡ አታሳቢ የሆነ ሰው አጋጥሞሻል ሐሳቡ አሳሳቢ ነው እየተጸለየ ሁሉ ይጠረጥራል ጌታ ምን ላወራ ፈልጌ ነው በጎ ነት የሞላበት ማበረታታት የሞላበት ፍቅር የሞላበት ምስጋና የሞላበት አስቡ ስልካችሁን አውጡ ስልካችሁን ከቤተሰቦቻችሁ ለአንድ ሰው ዛሬ ቴክስት ጻፉ ታንክ ዩ ብላችሁ ምስጋና የሞላበትን ቴክስት ጻፉ የኔ እናት የኔ አባት የኔ ሚስት የኔ ባል የኔ እህት የኔ ወንድም ብላችሁ መርጣችሁ ቴንክ ዩ ወድሻለሁ አቀም ሆነሽኛል አግዘሽኛል አስተምረሽኛል አመሰግናለሁ ሳያምርብሽ አሳምረሽኛል አንቺ ያላማርሹ እኔ እንዳምር ነው በጎነት የሞላበትን ቴክስት ጻፉ ለአገልጋያችሁ ለፓስተራችሁ ለናታችሁ ለአባታችሁ ቶሎ ጻፉ ህይወት እንዴት እንደሚቀላችሁ you have no idea አንዳንዶቻችሁ ከፈለጋችሁ ደውላችሁ ንገሯቸው አሁን አይ ታንክ ዩ አመሰግናለሁ ብላችሁ የጎደለውን ብቻ አታስቡ ያደረጉባችሁን ብቻ አታስቡ ያደረጉላችሁንም አስቡ ቶሎ ጻፉ ናቴ ብለ ውድዋ ሚስቴ ብለ ከፈለክ ባሌ ብለሽ የልጆቼ አባት ብለሽ
قال كاطراچو يهوني حساب اساسابي حساب لاي ناي تشون لاچوت سيندارغو لاكو ለልጃችሁ እንኳን ወለድኩሽ ወለድኩ ብላይ መጻፍ ትችላላችሁ ትልልቅ ልጅ ካላችሁ ኦኬ ሌሎችን ይቅር ስለማለት አስቡ እሺ አሁን ካና በሉ ሌሎችን ይቅር ስለማለት አስቡ የሌሎችን ኃጢያት ስለመርሳት አስቡ የሌሎችን ኃጢያት አሁን ብዙዎቻችሁ የራሳችንን ኃጢያት ትዘይለን ቸርነና مرتم لزلالم نونا بيتو اغزابير هوي بچرنته ያሰብከኝ ጌታ او هاليلويا منام بلن ያው እኛ በተፈጥሯችን ለራሳችን ኃጢያት ምረትን ለሰዎች ኃጢያት ፍርድን እንጠይቀው anyways good እስቲ ስንቶቻችሁ ናችሁ እስቲ ዋናው እና ኃጢያታችሁ ምታስተውሱ ትጃችሁ ነው ሰይ በጣም ዋናው እኔ አረሳው ምትሉ እዚህ ውስጥ እንደው ሰይጣን ካላሳሰታችሁ መስተቀር እንደው አንድ አንድ ሰው በተጨባጭ ሁሉ ሲነግራችሁ ማህሬ እሬ እኔ እንደዚህ አይነት ነገር ካፌ ወጥቶ አረ እግዚአብሔር ይቅር ይበለ ማ እንረሳዋል የሰዎችን ሐሳብ ግን سنናስተውስ አቡሸ ማና ይቀደመን ቀኑን ሰዓቱን ደቂቃውን ያረገውን ቲሸርት ፓካውት ሁሉ የሰዎችን ኃጢያት ስለመርሳት አስቡ የሰዎችን ኃጢያት ስለመርሳት ስለ ይቅርታ አስቡ በላይ ስላለው አስቡ በመድር ስላለው አይደለም ስለ ዘላለም አስቡ ስለ ዛሬ አይደለም ስለ መንፈስ አስቡ ስለ ስጋ አይደለም እግዚአብሔር ሐሳባችሁን ይመዝናል ከሐሳባችሁ በላይ ፍቅር አይደላችሁ ከሐሳባችሁ በላይ ቅዱስ አይደላችሁ ማለት እንዴት ነው የምታስቡት ማለት ነው ለምሳሌ አሁን አዲስ ኪዳን ቁጭ ብዬ ስለዚህ ቤተክርስቲያን ሳስብ እንዴት ነው አስበው ነው ጋድ at any time ቲ በሳምንት 7 ቀን በቀን 24 ሰዓት በወር 30 ቀን በአመት 365 ቀን ሐሳቤን ይመረምራል ያያል ይፈትሻል ያይና በፊቱ የተጸብየፈ ሲሆን የምድሪቷን ሪሶርስ ከኔ ይከለክላል አደባባዩን ይከለክላል ነገር ይከለክላል ሐሳቤ በፊቱ የቀናሽ ስትሆን በያቀጠኝ እንኳን ማረክ ስለ በፍቅር ስለተሞላ በጎ ሐሳቤ አምላኬ ከኔ ጋር ሊረዳ ይቆማል አሜን መልአኩን ይልካል አሜን ገብቶቻል ማወራላችሁ ዛሬ ላበረታታችሁ ፈልጋለሁ መልካም ስለማሰብ አሜን ባደርሱላችሁ ባትረዷቸው at least ግን በጎ ማሰብ ብቻውን ያሸልማ እንዶ ማንዳንዱ በጌታ ቀን ጨርሻለሁ በጌታ ቀን የተቀየማችሁ ሁሉ በጎ ያሰባችሁለት በሰው ልብ ተሰወረ ይበራለ ይሄንን ማስቦልኝ ነበር ይሄንን ማስቦልኝ ነበር ብሎ ይገረማል ፈልፈልቱ ያሰባችሁበት ሰው ደሞ እንዴ መታሰቡልኝ ነበር? Let me tell you. ህይወቴን 365 ዲግሪ የቀየረ ነገር ልንገራችሁ። 365 ዲግሪ ነው የቀየረው። እማስበው ሐሳብ ሚስጥር ሆኖ አይቀርም። ይሄንን ጉዳይ እማስበው ሐሳብ በልጆቼ እናት ላይ በልጆቼ ላይ እንዳንዱ በገዛ ልጆቹና በልጆቹ እናት ላይ ሁሉ ክፉ ያስባል ንብረት እንዴት እንደሚያሸሽ ያስባል እንዴት እንደሚቀብር ያስባል በቃ እቺን ከያዛችሁልኝ ይበቃኛል የትም ተደብቃችሁ አስቧት ያሰባችሁት ሐሳብ ግን ሐሳብ ብቻ ሆና ሚስጥር ሆና አትቀርም ዛሬ አናቃተም እንጂ ቀን አላ ተወጣለች ሮሜ መጽሐፍ ምራፍ ሁለት ቁጥር 15 እናንብና እንጨርሳለን ደናናችሁ ከፋችሁ እንዴ እሺ
እንደዚህ ላይ ቁጥር 15 ህሊናቸው ስለሚመስክር ሐሳባቸው ስለሚከሳቸው ደግሞም ስለሚከላከልላቸው የህግ ተዛዝ በልባቸው የተጻፈ መሆኑን ያሳያሉ። ከዛ እንደዚህ ላይ በወንጌል አይልም እ እንደማስተምረው ይህም በወንጌል እንደማስተምረው እግዚአብሔር በሰው ልብ የተሰወረውን በክርስቶስ በኩል በሚፈርድበት ዕለት ግልጽ ይሆናል። በሰው ልብ የተሰወረው በክርስቶስ የፍርድ ወንበር ፊት ግልጽ ይሰወራል። ስንቱን አርደ ነው ይሆን? ስንቱን ገለ ነው ይሆን? ስንቱን አዋርደ ነው ይሆን? ባጭራ ማርኛ እዩኝ ነኝ ወዳጫለሁ እ እሺ በሏ ያያችሁ ነው በደስታ የምትቀበሉት ሐሳብ ምንድነው? አገኙ ሲሏችሁ ሚጥሚጣ መትመስሉ አጡ ሲሏችሁ እንደ ሰንባን ቦሳ ትፈነድቃላችሁ። በደስታ የምትቀበዩ ሐሳብ ምንድነው? ሲወራልሽ ይገርምሻል እንትና ከኛ ጋር ተማረችሁ እንትና ተቀጥቦ እንትና አብድች እኮ ሲሉሽ በደስታ የምትቀበዩ ሐሳብ ምንድነው? ኦ ኦ ኦ ቆይ ልዩ ትኩረት የምትሰጪው ሐሳብ ምንድነው? በጣም ልዩ ትኩረት የምትሰጪው በጣም ሲሪየስሊ የምትከታተዩ አሁን እኔ አንዲት ዘመድ አለች አቤት በልዩ ትኩረት ለክዠሪ መኪኖች ምትከታተላለች። ስልኳን ከከፈትክ የመኪና ፎቶ ብቻ ነው። አንድም ወለችኝ ለክዠሪ ፋንታሲ ቤቶች ብቻ ምትከታተላለች። ይሄ ምንድነው ፒንትረስት የሚባል የቤት ዲዛይን በቃ የሶፋ ምናም በልዩ አነርሷል በልዩ ሁኔታ ምትከታተዩ ጉዳይ ምንድነው? ለምሳሌ በጣም ከሚዲያ የሚመስጠ የትኛው ሚዲያ ነው? አሁን እዚህ ጋር አንድ እግዚአብሔር ሰው ወጥቶ ላይቭ ስለ ዳግም ምጽአትና የክርስቶስ እናም ብሎ ቢያወራ እንዴት እንዴት ይሰራሻል ሲባል በልዩ ሁኔታ እግዚአብሔር ሐሳብሽ ነው ያለ። ምን ማለት ነው? ኢንሳይድ ዩ ባት ማትናገሪው ግን ጥልቅ የሆነ መሻት አለ። ስለምን ሰዎች ዲስግሬስ ይሆኑ? የሆነ ደስ የሚሰይ የተሰወረ ሰው አለ አንቺ ውስጥ ኢኖስ። ከቃልሽና ከድርጊትሽ በላይ ጠሊቅ የሆነውን ሐሳብሽን እግዚአብሔር በደንብ ያያል ያያል ያያል። ምንም አስቡ ያሰባችሁት ሐሳብ ሚስጥር ሆኖ አይቀርም። ስለዚህ አኝ ጆቻችሁን እዚህ ጋር ጉስቲ እግዚአብሔር ሆይ በሉስቲ ከዛሬ ቀን ጀምሮ ላስበው የማይገባኝ የማይመጥነኝ ሐሳብ ሁሉ ከውስጤ ባንተ ኃይል በጸጋ እንዲወጣ እጸልያለሁ። የሞት ሐሳብ የውድቀት ሐሳብ የኃጢአት ሐሳብ የሐሜት ሐሳብ የውሸት ሐሳብ እንዲወጣ እጸልያለሁ። ቀንጆቻችሁ እዚህ ጋር ጉስቲ እያያችሁ አሚን በሉሽ። እያያችሁ ወደ እኔ እዚህ ጋር ቀንጆቻችሁ እዚህ ጋር ጉስቲ ሰው በልቡ የተሸሸገው ይገለጣል አይደል የሚለው መጽሐፍ። ልጸልይኩላችሁ በልባችሁ ፍቅር ይቀመጥላችሁ አሜን። በልባችሁ ምስጋና ይቀመጥላችሁ አሜን። ይሄ ማንንም በማያዩ ጠሊቅ ልባችሁ አሜን ቸርነት ይቀመጥላችሁ አሜን። ማበረታታት ይቀመጥላችሁ አሜን። እግዚአብሔርም ሰውም ሲፈልግ እንደ ልቤ እንዳለው አሜን ልቤ እንዳለ ልክ እንደዛ እግዚአብሔርን ደስ በሚያሰኝ ሐሳብ ተባረኩ አሜን። ወዳጆቼ